ኦኬ ሰላም ሰላም፣ እንዴት ናችሁ? ዛሬ ልናየው የምንችለው ማለት ነው ቲክቶክ ላይ ፕላይሊስቶቹን እንዴት ክሬት እናደርግ፣ ፕላይሊስት የሚለውን አይከንስ የት ጋር ልናገኘው እንችላለን። እንደሚታወቀው የፕላይሊስት ማለት ተመሳሳይ የሆኑ ቪዲዮዎችን ወደ አንድ ቴም፣ ወደ አንድ ካቴጎሪ የማስቀመጥ እድል ነው። ዋነኛ አላማው ደግሞ ማለት ነው የእይታ መጠንን የቪዲዮ የእይታ መጠንን መጨመር። እይታ መጠን ከጨመረ ደግሞ ነምበር ኦፍ ፎሎወር ሊጨምር የሚችል ነምበር ኦፍ ሰብስክሪፕሽን ምንለውን ጉዳይ ሊጨምር የሚችል ጉዳይ ነው። ስለዚህ ምናልባት ፍሮንት ፔጅ ላይ ወይም ደግሞ የቲክቶክ አፓች ውስጥ ከፍቶ ፍሮንት ፔጅ ላይ ካለ ወይም ፕሌይሊስት የሚል ካለ ዛትስ ጉድ፣ እዛ ጋር ክሊክ አድርጋችሁ መግባት ትችላላችሁ። ኢፍ ኖት ግን በቀኝ በኩል ላይ ማለት ነው እነዚህ ሶስት ሰረዝ ወይም ደግሞ ስሪ ሆሪዞንታል ባሮቹን ክሊክ እናደርግና ቀጥታ የምንገባው ቲክቶክ ስቱዲዮ የሚለውን የመጀመሪያውን በተን ተጫንቁት። ን ከሚመጡልን ፋይንዲንጎች ውስጥ ማለት ነው ወደ ታች ዝቅ ስንል ማለት ነው ታች ሞር ቱልስ ይለኛል። እዚህ ጋር ሞር ቱልስ የሚለው አይከን በስር ያሉትን በተወሰነ መልኩ ድረግ እናደርጋቸው እና ፕሌይሊስት የሚለውን በዚህ መልክ እናገኘዋለን። ስለዚህ ፕሌይሊስት የሚለው ሀይድ ከተደረገባችሁ አሁን በሄድኩበት ስቴፕ ማለት ነው አክሰስ ማድረግ እንችላለን ነው እንጫነዋለን። ስንጫነው መጀመሪያ ላይ ይመጣል እንደምታዩት ማለት ነው በቦልድ የተጻፈው ጌት ሞር ቪውስ ዊዝ ፕሌይሊስትስ የእይታ መጠን ለመጨመር እና ተጨማሪ የእይታ መጠን ከጨመረ እንደምታውቁት ነምበር ፎሎወር ማይት ኢንክሪስት ነው። ስለዚህ ለብዙ አላማ ወይም ደግሞ ትልቅ ቤኔፊት ያለው ፓርት ስለሆነ ክሬት ማድረጋችን መርሳት የለብንም። ስለዚህ ቀዩን በተን ስታርት ክሬቲንግ የሚለውን እንጫነው እና ክሬት ለማድረግ እንሞክራለን። ስለዚህ በ25 ካራክተሮቹ ፕሌይሊስት ስያሜ ስጠው እያለኝ ነው። ምን አይነት ስያሜ እንድትሰጠው ነው የሚፈለገው? ለምሳሌ ይህን ኦፊስ ቲፕስ ወይም ቴምስ ልበለው። በ25 ካራክተር ጽፈ እንድጨርስ ነው የሚለኝ። ኔክስት እለዋለሁ። ኔክስት ስለው ዳይሬክት የሚወስዳችሁ ማለት ነው ወደ ፖስት ወዳደረጋችኋቸው ቪዲዮዎች። የትኞቹ ቪዲዮዎች ተመሳሳይ የሆነ ቪዲዮዎችን በዚህ ማይክሮሶፍት ኦፊስ በምትለው ቴም እንድታስቀምጣቸው ነው የሚፈለገው ነው የሚለው። እዚህ ጋር ግን የተጻፈው እንደምታዩት ኦንሊ ፐብሊክ ፖስትስ ከን ቢ ቪዚብል ነው። ፐብሊክ የሆኑ ፖስቶች ብቻ ነው ወደ ፕላይሊስት እንድታስቀምጧቸው የምችሉ። ፕራይቬት የሆነ ቪዲዮ ካለ እዚህ ውስጥ እንደማስቀመጥ እንደማችሉ ነው። ስለዚህ ፕላይሊስት ላይ ካለ ማስወጣት ክፍል አይሚን ከፕራይቬት ቪዲዮን ማስወጣት ሊያስፈልግ ይችላል። ወይም ደግሞ ኦንሊ ፐብሊክ ፖስት ዛት አረንት ሌላ ፕላይሊስት ላይ ደግሞ እንዲሁ ክሬት የተደረጉ ወይም ደግሞ ሊስት የተደረጉ ቪዲዮዎች ከሆኑ አክሰስ ማድረግ እንደማትችሉ ነው። ስለዚህ በስተት ሌላ ፕሌይሊስት ላይ ኢንሰርት የተደረገ ቪዲዮ ካለ ከዛ ፕላይሊስት መጀመሪያ ማውጣት ያስፈልጋል ነው። ስለዚህ ማይክሮሶፍት ሪሌትድ የሆኑ ቪዲዮዎቹን እዚህ ጋር ሰሌክት ለማድረግ ልሞክር ማለት ነው። ለምሳሌ ይህን ሰሌክት አደረግኩት። ተጨማሪ ማለት ነው ማይክሮሶፍት ሪሌትድ ይህንም እንደዚሁ ሰሌክት አደረግኩት። ፕላስ እንደዚሁ ደግሞ ይህንም ዚያዘር ከታች ላይ እንደዚህ ያለውን ማለት ነው። በዚህ መልኩ ተመሳሳይ ናቸው የምትሏቸውን ክሬት ለማድረግ መሞከር ደን እለዋለሁ። ክሬት ተደረገ ነው። ማይክሮሶፍት ኦፊስ ቲፕስ ፋይቭ ፓርትስ ወይም ደግሞ ፋይቭ ቪዲዮዎቹ ያሉት ክሬት አድርገሃል እያለኝ ነው። ስለዚህ ከንስል በለው እና እስኪ ፍሮንት ፔጁ ላይ ሪሊ ክሬት ተደርጓል የሚለውን ቼክ ስናደርግ ባኩላች ስትሄዱ ማለት ነው በተወሰነ መልኩ አፕዴት ላድርገው እስኪ ይሄ ማይክሮሶፍት ኦፊስ ቲፕስ ብሎ ማለት ነው ፍሮንት ፔጅ ላይ አስቀምጦላቸዋል ማለት ነው። ስለዚህ ሰዎቹ በቀላሉ ይህን ፕሌይሊስት አክሰስ ማድረግ ይችላሉ። አክሰስ ሲያደርጉ አንዷን ቪዲዮ ብቻ አይደለም አክሰስ የሚያደርጉ፣ 5 ፓርቶች ነው ያሉት እዚህ ጋር 20 30 40 ፓርቶች ሊኖራቸው ይችላሉ። እነዛን ቪዲዮዎች ነው ሊያዩ የሚችሉት ማለት ነው። ስለዚህ የእይታ መጠን ነምበር ፎሎወር ይጨምራል። ተጨማሪ ደግሞ ሼር ማድረግ እንኳን ቢችሉ ማለት ነው እነዚህ ሶስት ሰረዞቹን ሸር ሲያደርጉት ሸር ፕላይሊስት ነው የሚለው። ሸር የሚደረገው ሲንግል ቪዲዮ ብቻ አይደለም ፕላይሊስቱ ነው ሸር የሚደረገው። ስለዚህ ሙሉ 20-30 ፓርቶቹ ይታያሉ ነው። ተጨማሪ ማለት ነው አዲሽናል የሆነ ፕላይሊስት ለመጨመር ስንፈልግ እዚሁ ተመሳሳይ ጋር መሄድ እንችላለን። ዞሮ ግን እዚሁ ሴቲንግ የሚል ስለመጣልን ማለት ነው መጀመሪያ ክሬት ስላደረግን ይህን ሴቲንግ የሚለውን እንጫናለን ተጨማሪ ፕላይሊስት ክሬት ለማድረግ። ሁለተኛው ደግሞ ተጨማሪ የሆኑ ቪዲዮ ፖስት ስታደርጉ ወደዚህ
ቴም ኢንሰርት ለማድረግ ስንፈልግም እዚሁ ሴቲንግ ነው የምንገባ። ሪሙቭ ማድረግ ከፈለግስ ሙሉ ፕላይሊስቱን ሪሙቭ ለማድረግ ስንፈልግም እዚሁ ጋር እንገባና ሃንድ ለማድረግ እንሞክራለን ማለት ነው። ሴቲንግ እለዋለሁ። ሴቲንግ ስትሉት ማለት ነው ተጨማሪ ፕላይሊስት ክሬት ለማድረግ ይሄው አዲሽናል ፕላይሊስት ክሬት ማድረግ እንችላለን። ምን ልለው እችላለሁ? ሃል ስቲፕስ ልለው እችላለሁ። ዘን ኔክስት አልኩት። ቀደም በሄድኩበት አይነት አካሄድ ማለት ነው ሰሌክት አድርጌ ተመሳሳይ የሆኑ ወይም ደግሞ ሲሚላር የሆኑ ቪዲዮዎቹን በዚህ መልኩ እመርጣቸው እና እሄዳለሁ። ይህን ሰሌክት አደረኩት። ዘን ደን ዘን ባክ ልበለው እና ስለዚህ ተጨማሪ ፕላይሊስት በዚህ መልኩ ክሬት ማድረግ እንችላለን። አንድ ሁለተኛ ደግሞ እዚህ ፕላይሊስት ውስጥ ያሉትን ወይም ማይክሮሶፍት ኦፊስ ቲፕ ወይም ሄልስ ቲፕስ የሚለው ጋር ምናልባት ማንፈልጋቸው ቪዲዮዎቹ ካሉ ሪሙቭ እና የሚፈለጉ ፖስቶቹን ደግሞ አድ ለማድረግ ይሄ ሆሪዞንታል ስሪ ባሮች ፊት ለፊት ከፕላይሊስቱ ፊት ለፊት ላይ ያለን እሱን እንጫንና ሪሙቭ ማድረግ ከፈለግን እዚህ ውስጥ የገቡ ቪዲዮዎቹን ሰሌክቲቭል ማለት ነው ሪሙቭ እንላለን። ሪሙቭ ብለን ሰሌክት እያደረገን የማይፈለጉትን በዚህ መልኩ ሪሙቭ ልናደርግ እንችላለን ነው። በዚህ መልኩን መሄድ እንችላለን። ዘ አዘር አዲሽናል የሆነ ቪዲዮ ፖስት ለማድረግ ስንፈልግ ይሄ ፖስት እንለው እና እዛው ተመሳሳዩ ፕሌይሊስት ክሬት ካደረግን ኦልሬዲ ክሬት ካደረግነው ጋር ማለት ነው በዚህ መልኩ አንድ እናደርጋለን። ምናልባት ሙሉ ፕሌይሊስቱ አይፈለግም ብለን ካሰብን ማለት ነው ኦልሬዲ ሄል ስቲፕስ የሚለውን አንዴ ክሊክ ካደረግነው በኋላ ከላይ ማለት ነው ሶስት ሰረዞችን ክሊክ ስናደርግ ዲሊት ፕሌይሊስት ይለኛል። ዲሊት ማድረግ ይቻላል። ስለዚህ ባክ ብላችሁ ስታዩት ፕላይሊስት ነምበሩ ማለት ነው አንድ ፕላይሊስት ሳይሆን ሁለት ፕላይሊስቶች ናቸው ሊቀመጡላችሁ የሚችሉ ለምን ሁለት ክሬት ስላደረግን ማለት ነው። እሺ ይህን ይመስላል። ሰላም ሁኑ። ባባይ